የቀደመ ስልጣኔ ታሪክ ባለቤትና የሰው ልጅ መገኛ ስፍራ ስትሆን ከ250 በላይ ስነ መንግስታትን አሳልፋለች። የብዙ ባህልና እምነቶች ድባብና ማዕዘናት ሆና ለዘመናት ኖራለች ኢትዮጵያ። ዘመናዊ ኢትዮጵያን ለመገንባት በሀገር ደረጃ በትኩረት ከሚሰራባቸው ጉዳዮች መካከል አንዱ ሀገረ መንግስት ግንባታ ነው። የዚህ ሐሳብ ዋነኛ ዓላማም በእኩልነት ላይ የተመሰረተች ብዝሃነትን የምታስተናግድ ጠንካራና ተመሳሳይ ሀገራዊ ስሜት ያላቸው ህዝቦችን ለመፍጠርና በዘመናት ቅብብሎሽ የማይሸረሸር ኢትዮጵያዊ ማንነት እንዲኖራቸው መሰረት ለመጣል ነው። ኢትዮጵያ በሀገረ መንግስት ግንባታ የ3000 ዓመታት ታሪክ ያላት ሀገር ናት። በየዘመናቱ ሀገሪቱን ያስተዳደሩ አካላትም የተለያዩ ርዕዮትን የያዙ ነበሩ። በእነዚህ ዘመናትም መልካም የሆኑና መልካም ያልሆኑ አጋጣሚዎችን ሀገሪቱ አስተናግዳለች። ዜጎችን የሚያስተሳስር የጋራ የሆነ ማንነት መገንባት አለመቻል መልካም ካልሆኑት የሚጠቀስ ስርዓቶች ትተው የሄዱት ክፍተት ነው። በመሆኑም ዛሬ ላይ በሀገሪቱ ላይ እየታዩ ላሉ ዘርፈ ብዙ ችግሮች በምክንያትነት ይጠቀሳሉ። ይህንን ችግር በዘላቂነት ለመፍታት ሀገረ መንግስት የመገንባት ስራው ታላሚ አድርጓል። የኢትዮጵያን ተሞክሮ በሀገረ መንግስት ግንባታ ስንመለከት ከሌሎች ሀገሮች የሚያመሳሰላትም አለ የሚለያትም አለ። ኢትዮጵያን በሀገረ መንግስት ግንባታ የሚለያት ከሌላው አፍሪካ ሀገር በቅኝ ግዛት ያልተንበረከከች የራሷ ሞራል ያላት የራሷ ሴት ያላት የራሷ ግዛት ያላት ሞክረው ነገር ግን በህዝቡና በመንግስት ተጋድሎ የራሷን ነጻነት ማስከበሯ ከሌሎች የአፍሪካ ሀገሮች ስቴት ኮንስትራክሽን ደግሞ ከሌሎች ሀገሮች የሀገር መንግስት ግንባታ ሌት ያደርገዋል ማለት ነው። ሌላው በእኛ ሀገር ነባራዊ ሁኔታ በሀገር መንግስት ግንባታ ሌት የሚያደርገን አንደኛ የረጅም ዘመናት ታሪክ አለን። እነዚህ ረጅም ዘመናት ታሪኮች መጥፎ ገጽታም አለ በጎ ገጽታም አለ። ትልቅ ዲፓርቸር ያለው ከ83 በኋላ ይመስለኛል። ከ83 በኋላ እየተገነባች የነበረችዋ ኢትዮጵያ ወካይ አይደለችም የሚል እንድምታ ያለው የሀገር ግንባታ ፕሮጀክት ሌላ ተቀረጸ አይደለም እና ያ የሀገር ግንባታ ፕሮጀክት እኛነትን እንዴት ነው ይሄ መልቲፕል በሆነ መልኩ ነው ማስኬድ ያለብን እንጂ በአንድ ማዕቀፍ የግድ ወጥ መሆን የለብንም የሚል ፖሊሲ ሲቀመጥ የተጠቀምንባቸውም ግብአቶች ያንን ነገር ለማሳካት ነበረ የሄድንባቸው። ስለዚህ እነሱ ደግሞ ውጤታቸውን አሁን እጃችን ላይ አግኝተናቸዋል። ምን ማለት ነው? ያ የተጠቀምንበት ግብአት ከእኛነት ወደ እኔነት በብዛት የመለሱን የሚመስሉ ነገሮች አሉበት። ስቴት ክሬት ተደረገ ስንል አራት ነገሮችን የያዘ ነው። አንደኛው ዲፋይን የሆነ ተሪተሪ ወይም የተከለለ መሬት ይኖራል። ሁለተኛ በዛ ውስጥ የሚኖሩ ህዝቦች ይኖራሉ። ሶስተኛ ደግሞ ይሄ በተለምዶ መንግስት የምንለው ወይም በእንግሊዘኛው ገቨርንመንት የምንለው ሶስቱን ኦርጋኖች ማለት ነው፣ ህግ አውጪ፣ አስፈጻሚና ህግ ተርጓሚውን ጨምሮ ሶስተኛው እሱ ይኖራል። ሌላው አራተኛው ሉዓላዊነት ወይም ሰቨርኒቲ የምንላቸው ነገሮች ይኖራሉ። እነዚህ በአንድ ላይ ሲገኙ ስቴት ክሪኤት ተደረገ እንላለን። አንድ የስቴት ክሪኤት ከተደረገ በኋላ ቀጥሎ የሚመጣው ስቴፕ ምንድን ነው? ስቴት ቢልዲንግ የምንለው ወይም ሀገረ መንግስት ግንባታ የሚለው ኢሹ ይመጣል። ሀገረ መንግስት ግንባታ ወይም ደግሞ የተቋም ግንባታ በሚለው ሊወሰድ ይችላል ማለት ነው። አሁን ያለው አጠቃላይ በተለይ ንባቡን ስንመለከት ሀገረ መንግስት ግንባታ የሚለው ሞር ወደ የተቋም ግንባታ ወይም ደግሞ የተቋማት ግንባታ የሚልን አይነት እንድምታ እንዳለው በግልጽ መረዳት ይቻላል ማለት ነው። ሶ የተቋማት ግንባታ ስንል ደግሞ ግንባታ ምን ማለት ነው፣ ግንባታ ራሱ የሚለውን ነገር አይ ቲንክ ማየቱ ተገቢ ነው ብዬ አስባለሁ። እንግዲህ ግንባታ ስንል አንደኛው ያልነበሩ በተለይም ደግሞ አዳዲስ ተቋማትን የመገንባት በተለይም ከኛ ኮንቴክስትም ካየነው ኢትዮጵያ የሚመስሉ አዳዲስ ጠንካራ የሆኑትን ተቋማት የመገንባት ያልነበሩትን ተቋማት መገንባት ሊሆን ይችላል። ብዙ ጊዜ ከስሜት ጋር የሚሄድ ከአብሮነት ጋር የሚሄድ የጋራ ነገር ነው በብዛት ይዞ የሚገኘውና በዚህ መሰረት
የተለያዩ አመለካከቶች ወይም የተለያዩ እይታዎች ቢኖሩም ሀገር ብዙ ጊዜ ሰው ሰራሽ ነው ይሉታል። ሰው ነው ሀገርን የሚሰራው። በተለያዩ እምነቶች ያው ከእግዚአብሔር እንደተሰጣቸው አድርገው ለህዝባቸው ሊነግሩ ይችላሉ። እሱም የአሰራሩ አንዱ ግብአት ነው እንጂ ሰው ሰራሽ ነው ሀገር ይባላል። ሰው ሰራሽ ሲሆን ደግሞ እንደየዘመኑ እንደየነባራዊ ሁኔታው ተስተካክሎ የሚሰራ ነው ብለን ነው እንትን የምንለው። ስለዚህ አዳዲስ ፈጠራ ሁሌ እየታከለበት ከባለፈው የሚወሰድ እየተወሰደ እንደውም ቃል በቃል እንለዋለን አንዳንዴ እየተቦካ የሚሰራ ነው ሀገር ነው የሚባለው። ሀገረ ብሔር ግንባታ ከሀገረ መንግስት ግንባታ ጋር የማይነጣጠል ጉዳይ ነው። በሀገሪቱ ነባራዊ ሁኔታ ማህበረሰቡ እርስ በርስ ባለው ትስስር የተገነባ መሰረት ቢኖረውም ጠንካራ የጋራ ማንነት ለመፍጠርና ሀገርን በዜጎች ስነ ልቦና ውስጥ መስራት የታቀደው የሀገረ መንግስት ግንባታ ስራው አካል ነው። እንደውም በዚህ በአካዳሚክ ቋንቋ ኩነት አይደለም ሀገር፣ ቁጥር አይደለም ሀገር፣ እርዝመት ስፋት አይደለም ሀገር። ሀገር ብዙ ጊዜ ስሜት ነው። እንዲያውም የጋራ ስሜት ይሉታል፣ የአብሮነት ስሜት ነው የሚሰራው። ስለዚህ በዛ ከሄድን ኦብጀክቲቭ አይደለም ሀገር፣ ምንድን ነው እንዴት እንደሚገለጽ አይደለም አላውቅም፣ ሰብጀክቲቭ ነው። የጋራ ስሜት ሰብጀክቲቭ ነው። በውስጥ እኔ ስለ ኢትዮጵያ ሳስብ፣ ስለ ኢትዮጵያውያን ሳስብ ስሜታዊ ሆኜ ነው የማስበው። እዛ ስሜት ውስጥ ሆኜ ነው የማስበው። ስለ ስፋቷ፣ ስለ ርዝመቷ፣ ስለ ህዝቦቿ ቁጥር ሲመጣ ነው ምን የሚሆነው ፋክት የሚሆነው ኦብጀክቲቭ የምሆነው። ስሜቱን ግን ኢትዮጵያዊ ሆኜ ሳስብ ግን ያንን ስሜት ተጎናጽፌ ነው። ሀገር እንደሱ አይነት ስሜት ነው ያለው። ሀገር የሚገነባው በዜጎች ጭንቅላት ነው፣ በአስተሳሰብ ነው። እና ይሄ ምንድን ነው በሁለት መንገድ ነው። አንደኛው ሆሪዞንታል፣ አንዱ ማህበረሰብ ከሌላው ማህበረሰብ ጋር ያለው ቁርኝት ትስስር፣ አንዱ ሌላውም ያውቋል ወይ ባህል መወሳሰድ አለ ወይ ውርርስ አለ ወይ አንዱ ሌላውን በደንብ አውቆቷል ተግባብቶታል ወይ የሚለው ማለት ነው። አንዱ ስራሱ ነው። ሁለተኛው ደግሞ ይሄ ቨርቲካል የምንለው ማለት ነው፣ በመንግስትና በዜጎች መካከል ማለት ነው። እዚህ ላይ ምንድን ነው መንግስት ለአንድ አላማ ለአንድ ራዕይ ዜጎችን ሞልድ እያረገ አሰልፏል ወይ የሚል ይነሳል። ይሄ ከመንግስት አንጻር ስታይ ነው። ከህዝቦች አንጻር ደግሞ ስታይ በዛ ሀገር ውስጥ እኔ ቦታ አለኝ ወይ አልተገለልኩም ወይ የሚል ጥያቄ እንዳይፈጠር ማድረግ የሁሉም ዜጎች ሀገር በስነ ልቦና ማለት ነው። ለሀገረ መንግስት ግንባታ ስራው የሌሎች ሀገራት ተሞክሮ እንደየአስፈላጊነቱ መውሰድ ዘርፈ ብዙ ፋይዳ አለው። በዋናነት ደግሞ የሀገሪቱን ነባራዊ ሁኔታ ግምት ውስጥ በማስገባት ሀገር በቀል እውቀቶችን መጠቀምም ተገቢ ነው። ኢትዮጵያዊ ማንነቶች አሉ ወይም ሶሻል ካፒታል የምንላቸው ማለት ነው። ማህበራዊ ሀብቶቻችንን የጣለ መሆን የለበትም። አንዳንድ ጊዜ ሀገረ ብሔር ግንባታ ስናስብ የሌሎች ሀገሮችን እናስባለን፣ በእነሱ መንገድ ልናስኬድ እንሞክራለን እና ውጤታማ አንሆንም። ማህበራዊ ሀብቶቻችንን እሴቶቻችንን ግምት ውስጥ አስገብቶ በዛው ላይ ሀገር ግንባታው መሆን አለበት። በእኛ ሀገር ነባራዊ ሁኔታ ያለውን የስቴት ቢልዲንግ ለማጠናከር አንደኛ እኛን ከሌላው ለየት የሚያደርገን በጣም እምቅ አቅም አለን። በተለይ የሀገር በቀል ተቋማት አሉ። እነዚህ የሀገር በቀል ተቋማትን ልምዶች ተጠቅመን የመንግስትን አፓራተስ፣ የመንግስትን አሰራር፣ የመንግስትን አጠቃላይ ፖሊሲዎች በመደገፍ ተቋማቱን በማጠናከር ማሻሻል እንችላለን ማለት ነው። አንዱ የስቴት ቢልዲንግ ብራንች የገቨርንመንትን ተቋማት ማጠናከር ስለሆነ ይሄ በመንግስት ብቻ የሚሰራ ሳይሆን የሁሉም ርብር ይጠይቃል ማለት ነው። የሀገረ መንግስት ግንባታው ተጠናከረ ማለት የወደፊቱ ትውልድ የፖለቲካ ስራ ቀለለ ማለት ነው። በሌላ አነጋገር ምክንያቱም ንጣፍ ነው። ይሄ የሀገረ መንግስት ግንባታ በጅምሩ መልካም ጅምር አለ ማለት ቀጣይ የሀገራችን ጣፋንታ የኢትዮጵያ ጣፋንታ
የሽግግሩን ሂደት መድረዱን ያመቻቸን እንዳለ ማለት ከሀገረ ብሔር ግንባታው ደግሞ ዜጎች ላይ ነው ሀገር መንገነባው ብንለና ያንን ስንገነባ ኢትዮጵያዊ መሆን አለበት የሚል ሳቢ አለኝ። ምን ማለት ነው የኢትዮጵያዊ መሆን አለበት ስንል ኢትዮጵያ ውስጥ ስናይ መሬት ላይ ያለውን ነገር ማየት ማለት ነው። ኢትዮጵያ ውስጥ ብዝሃነት አለ። ይሄ ነባራዊ መገለጫው ነው። የቋንቋ፣ የባህል፣ የሃይማኖት ብዝሃነት አለ። ይሄንን መሰረት አድርጎ የዛን ያህል ደግሞ አንድ የሚያረጉን ነገሮች ደግሞ በጣም በርካታ ነገሮች አሉ። በታሪክ በሂደት ያመጣናቸው ነገሮች ማለት ነውና ሀገረ ብሔር ግንባታው ትኩረት ማድረግ ያለበት መሬት ላይ ያለውን ነገር ብዝሃነትንና አንድነትን አያይዞ መሄድ አለበት የሚል ሳቢ አለኝ። በሀገረ መንግስትም ሆነ በሀገረ ብሔር ግንባታ ሂደቱ መሪዎች በሚለዋወጡ ቁጥር አሰራርና ቅርጾቻቸውን የማይለውጡ ሀገራዊ ተቋማትንና አሰራርን መፍጠር ይገባል። በተጨማሪም ዜጎችን የሚያስተሳስሩ ብዝሃነትና አንድነትን የማይነጣጥል ሀገራዊ ማንነት እንዲኖር የሚያስችል ስራም መሰራት ይኖርበታል። የሀገረ መንግስት ግንባታው ላይ ህይወት ያላቸው ተቋማት ይሄ ዝም ብሎ አይነት ተቋም አይደለም። ህይወት ያላቸው ተቋማት ቢሆኑ ይገባል። ለምሳሌ ሚዲያ ሲባል ገለልተኛ የሆነ ለሚመጣውም ለሚሄደውም ሳይሆን እውነተኛ ሀቀኛ ሚዲያ መሆን አለበት። ሌሎች የዲሞክራሲ ተቋማትም እንደዚሁ፣ ትምህርት ተቋማትም እንደዚሁ ህይወት ያላቸው መሆን አለባቸው። ገዢ በሄደ ቁጥር የሚፈርሱ ሌላ ሲመጡ ደግሞ እንደገና የሚገነቡ መሆን የለባቸውም። አንደኛ ይሄ ትኩረት መደረግ አለበት። ጸጥታውንም ብናይ የጸጥታ መዋቅሩን ስናይ የሚመጣው ገዢ በሱ ምስል ቅርጽ ነው ሲሰራ የነበረው፣ በኋላ የሚመጣው ግን አፍርሶ ሌላ ሲሰራ ነው የሚሆነው። እና አንደኛ ተቋማት ህይወት ያላቸው መሆን አለባቸው፣ በግለሰብ ላይ መንጠልጠል የለባቸውም። ይሄ ከሀገረ መንግስት አንጻር ነው ትኩረት መደረግ አለበት። ተሻጋሪ የሆኑ ተቋማትን መገንባት ማለት ይቻላል። ተሻጋሪ ሲባል በተለይም ደግሞ ከመንግስት ጋር የሚለዋወጡ ተቋማት ሳይሆኑ ወይም ደግሞ ከፓርቲ ጋር አፍሊት የሆኑ ወይም ደግሞ ከፓርቲ ጋር የሚለዋወጡ ተቋማት ሳይሆኑ ዱረብል የሆኑ በጣም ተሻጋሪ የሆኑ ጊዜውን የዋጁ ጠንካራ ተቋማት ማለት ይቻላል። ይህ ማለት መንግስታት ቢለዋወጡም ፓርቲዎች ቢለዋወጡም የኢትዮጵያን ወይም ደግሞ አጠቃላይ የአንድን ሀገር መሰረታዊ ብሔራዊ ጥቅሞችን ሁል ጊዜ አርቲኩሌት ሊያደርጉ የሚችሉ ሊያስጠብቁ የሚችሉ ተሻጋሪ የሆኑ ተቋማትንም እያለን ያለ ነው ማለት ነው። ለሀገረ መንግስት ግንባታ ስራው ፖሊሲና ስትራቴጂ በማውጣት እንዲተገበሩ ማድረግ የመንግስት ዋና ኃላፊነት ቢሆንም መንግስታዊ ያልሆኑ ተቋማትና ሌሎች አካላትም ድርሻቸውን መወጣት ይኖርባቸዋል። ኢትዮጵያ የክርስቲያን ሀገር ናት። ኢትዮጵያ የሙስሊም ሀገር ናት። እነዚህ ወገኖች ይህንን ውቅያኖስ የሆነ ህዝብ ይዞ ማንኛውንም ተራራ መውጣት ይቻላል፣ ማንኛውንም ጅረት ማቋረጥ ይቻላል ብለው ረጅም መንገድ መንገርና በዛ ስነ ልቦና ውስጥ ማሰባሰብ ያለባቸው ይመስለኛል። በማንነት ለሁላችንም ትበቃለች ነው፣ ለሙስሊሙም ለክርስቲያኑም የምትበቃ ግዙፍ ሀገር አለችን ብለው ማሰብ ያለባቸው። ለዚህ የሚመች አውድ ግን መንግስት የግድ ማመቻቸት። ሚዲያ እንደ ሚዲያ ከወሰድነው ፖዘቲቭሊ የሀገራችን ሚሽ ከገነባ ለስቴት ቢልዲንግ ከፍተኛ ሚና ይጫወታል። በጅምር ደረጃ እየተጫወተ ነው ያለው የሚል ሀሳብ አለኝ። ሌላው የፖለቲካ ፓርቲዎች ያላቸው ፍልስፍና ምንም ይሆን ምንም፣ ግን እንደ ሀገር ስለሚያስቡ በጀመሩት መንገድ ለመንግስት ሀገር መንግስት ግንባታው ከፍተኛ ሚና መጫወት ይችላሉ። ምሁራን ያው በከፍተኛ ደረጃ አቅም ያላቸው የተማሩ በምርምር ሀገር ማሳደግ ይችላሉ። ያው በተለያየ መንገድ ባላቸው እውቀት ተጠቅመው ፐብሊኩን ቢያስተምሩ በተጨባጭም በሪሰርች ላይ ተደግፈው ችግሮች ቢፈቱ ለሀገር ይጠቅማል፣ እየጠቀሙ ነው ያሉ። ዋናውን ሚና የሚጫወተው ግን መንግስት ነው ማለት ይቻላል ማለት ነው። ነገር ግን መንግስት ዋናው ሚና ይጫወታል ግን ሲባል
ገለልተኛ የሆኑ ተቋማትን በመገንባት ሂደት ውስጥ ግን የመንግስት ሚና እዛ ረገድ ገለልተኛ የሆኑ ተቋማትን አንካራ የሆኑ ተቋማትን ኢትዮጵያ የሚመስሉ ተቋማትን በመገንባት ሂደት ግን መንግስትም ኃላፊነት አለበት ማለት ነው። ኢትዮጵያ ሁሉ ላይ በጽንፈኞች አማካኝነት ሀገር ለማፍረስ የሚደረገው ሴራ ለሀገረ መንግስት ግንባታ ስራው እንደ ፈተና ሊሆን ቢችልም በማህበረሰቡ ውስጥ ያሉ ለዘመናት የዳበሩ ማህበራዊ እሴቶች ለሀገር ግንባታ ስራው የማይተካ ሚና አላቸው። ምቹ ሁኔታ ምንለው ምንድነው? አንደኛ ረጅም ሀገረ መንግስቱን በመናይበት ሰዓት በጣም ረጅም የሆነ የሀገረ መንግስት ግንባታ ታሪክ ነው ያለን። በዚህ ውስጥ ተቋማት በተወሰነ መጠን የተገነቡበት የህዝቦች ትስስርም ያለበት ሀገረ ብሔር ግንባታውን ጨምሮ በመናይበት ማለት ነውና እርሾ አለ። የጋራ ታሪኮች በጣም አሉ፣ ለሌሎች ተምሳሌት የሚሆኑ ማለት ነው። ከኛ ያነሰ የሀገረ መንግስት ታሪክ ኖሯቸው በ200 ዓመታት ከኛ የቀደሙ ሀገሮች አሉና ማህበረሰቡን ስታይ የባህል የቋንቋው ሃይማኖትም ተሰሰር ያለው ነውና ይሄ እርሾ ስላለ ብዙ ክፍተቶችም ቢኖሩ ይሄንን መነሻ አድርጎ ብዙ ስራዎችን መስራት ይቻላል። ፊት የነበረው ስርዓት ያስረከበን ፈተና ውዝፍዶች አሉብንና ጽንፈኝነት አለ። ይህ ጽንፈኝነት ብዙ ጉዳቶች አሉት። ስፒል ኢፌክቱ ምንድነው? ወደ ፖለቲካው ይሄዳል፣ ወደ ኢኮኖሚ፣ ወደ ማህበራዊ ይሄዳል። ጉዳቱ ከፍተኛ ነው እና የስቴት ቢልዲንግ አንዱ ፈተና የሚመስለኝ በዚህ በጽንፈኝነት የሚገለጥ ማንኛውም ጽንፈኛ የሃይማኖት በዚህ የለውም። ነገር ግን ሃይማኖትን ሽፋን ሊያደርግ ይችላል። ማንኛውም ጽንፈኛ የትኛውም ብሔር ባለቤት የለውም፣ ነገር ግን ብሔሩን ምክንያት ሊያደርግ ይችላል። መነሻዎቹ ሽፋኑ ሃይማኖት ሊሆን ይችላል፣ ሽፋኑ ብሔር ሊሆን ይችላል። ግን የብሔርም የሃይማኖትም መነሻ የለው፣ ነገር ግን በዚህ ስለሚነግድ በዚህ ተጠቅሞ ጉዳት ሊመጣ ይችላል እና ይህን ለመከላከል በከፍተኛ ደረጃ መረባረብ ይጠይቃል። ታሪክ እየተንከባለሉ የመጡ መዓት ጥያቄዎች እንደመኖራቸው መጠን በአብዛኛው የማህበረሰባችን ክፍል ላይ ያለው ህዝባችን ጠንካራ የሆኑ ተቋማት እንዲገነቡ ፍላጎት አለ። ሰው ፍላጎት መኖሩ ራሱ በህዝባችን ፍላጎት መኖሩ በመንግስት ዘንድም ደግሞ ቅቡልነት ያለው ሌጂቲሜት የሆነ መንግስት መኖር መቻሉ አይ ቲንክ እንደ ጠንካራ አጋጣሚ ልንጠቀምበት የምንችለው ነው ብዬ አስባለሁ። ነገር ግን ደግሞ እነዚህ ያሉ ጠንካራ ተቋማትን መገንባት ደግሞ ሲባል ምንድነው ሁሉንም ያካተተ በተለይም ደግሞ እኔንም አንቺንም የሚመስል ተቋማትን መገንባት እንደመሆኑ መጠን ሶ የሁሉንም ፍላጎትን ማካተት አይ ቲንክ ተገቢ ነው ያስባለው። እሱ እንደ ጥቅምም እንደ አድቫንቴጅም ሊወሰድ ይችላል። ነገር ግን ደግሞ ይሄንኑ ደግሞ ማካተት የማንችል ከሆነ ደግሞ እሱ ራሱ ደግሞ እንደሌላ ተግዳሮትም ሊቆጠር የሚችልበት ማጋጣሚ አለ ማለት ነው። ሀገሪቱ ላይ ለአመታት ምላሽ ሳያገኙ መግባባት ያልተደረሰባቸውን ጉዳዮች ለመፍታት የተቋቋመው ሀገራዊ ምክክር ኮሚሽን ደግሞ በቀጣይ የሚያከናውነው ተግባር ለሀገር ግንባታ ስራው አስተዋጽኦ እንደሚኖረው ይታመናል። ይሄ ብሔራዊ ምክክሩ ለሀገረ መንግስት ግንባታም ለሀገረ ብሔር ግንባታም ሚና አለው ብዬ አስባለሁ። አንደኛው ይሄ አካታች የብሔራዊ ምክክሩ በሚደረግበት ሰዓት ምን አይነት ጉዳዮች ናቸው ያግባቡን? በነገራችን ላይ መለየት ገና ብዙ ስራ ይጠይቃል እና ምንድን ናቸው የሚያግባቡን የማያግባቡን የትኞቹ ናቸው? በመሀል በታሪክ ሂደታችን ባለፍንበት ምንድን ነው የተጣመሙ ነገሮች ሊቃኑ የሚገባቸው? እንደገናም አሁን በታሪክ ሂደታችን ምናልባት የተሰበሩ ነገሮች አሉ ወይ የሚለውንም ለመፈተሽ እድል ይሰጣል። ያ እድል ስታገኝ የትኛው ተቋም ምን ቢሰራ ይሻላል የሚለውን ያመላክታል የሚል እሳቤ አለኝ። ይሄ ከሀገረ መንግስት ግንባታው አንጻር ነው። ከሀገረ ብሔር ግንባታ አንጻር ይሄ ቅድም ያለው ምንድን ነው በደንብ የጎደለው ነገር ምንድን ነው፣ በህብረተሰቡ በመንግስት የሚሉ በጎንዮሽ ያሉትን ነገሮች ምንድን ናቸው የሚለው መለየት ይቻላል። አጀንዳ በመቅረጽ ሂደት ውስጥ ሄዶ ደግሞ እነዚህን ደግሞ ከምክክሩ የሚገኙትን ደግሞ ግብአቶች ደግሞ እንደ ምክረ ሀሳብ በማቅረብ ሂዶ ለሀገረ መንግስት ግንባታው እንደ ትልቅ ግብአት የሚያገለግለው ማለት ነው። ስለዚህ ኢፌክቲቭሊ መጠቀም የምንችል ከሆነ
ተለይም ደግሞ የቀረበልን ኦፖርቹኒቲ ኢፌክቲቭሊ መጠቀም የምንችል ከሆነ ጠንካራ የሆኑ ኢትዮጵያዊ ተቋማትን ወይም ደግሞ ሀገረ መንግስት ግንባታውን አይ ቲንክ ማሳለጥ ይቻላል። ብሩ የሆነ ነገንም አይ ቲንክ ማየት እንችላለን ብዬ አስባለሁ። ሪሊ አሁን በአገር በቀል እውቀት ላይ ተመስረተ ነው እኛ ከሰራን የምክክር ኮሚሽን በጣም በእርግጠኝነት ውጤት ማምጣት እንደሚቻል ቴስትድ የሆነ ነገር አለ ማለት ልምድ አለን። የዘመናት ታሪክ ባለቤትና የብዝሃነት ተምሳሌት የሆነችው ኢትዮጵያ ወደ ነበረ ገናንነቷ የምትመለሰው በዜጎቿ የጠነከረ ትብብር ነው። ለዚህ ደግሞ በሀገሪቱ ተግባራዊ የሚሆነው ሀገረ መንግስት ግንባታ ጉልህ ሚና እንደሚኖረው ይጠበቃል። በብሔረ መንግስት ግንባታ ዜጎችን ይበልጥ የሚያስተሳስረው ኢትዮጵያዊ አንድነትን ለማምጣት የሚከናወኑ ተግባራት በሀገሪቱ እየታዩ ያሉ ችግሮችን በዘላቂነት ለመፍታት እርስ በርስ የማስተሳሰር አቅማቸው ከፍተኛ ነው። ይህ ተፈጻሚ እንዲሆን ለሀገረ መንግስት ግንባታ ስራው ሁሉም ባለድርሻ አካላት የበኩላቸውን አስተዋጽኦ ማድረግ ይጠበቅባቸዋል።